መጀመሪያ የሚጋገረው ምንድነው የሚባለው? ሙሽት አይደለም የሚባለው? እንደውም ይጣፍጣል ይሆን? በልጅ እንደሆነ ስታቂ ሆነ እኔ ደስ ያመመኝ ራሱ ደስ ይልሻል? ያ ደስተኛ ነኝ ማለት ነው። ለምን አመመኝ ወይም ምንድነው ምናምን ደስ አለለም ነበር። መጀመሪያ ስትገላበጥ ምን ተሰማሽ? እንዴት ነበር እስቲ ስሜቱ? እንደተኛ ነው መቼ ይመጣ እንደዛ ተብሎ ይታሰብ? 9 ወር ሽንጨርሳሻል ተብያለሁ። ማለት 41ኛው ዊክ ላይ ነኝ ያለሁት ማለት ነው። ሁሉም ሰዓት እንደዋወላለን በቃ በቀን ውስጥ ብቻ ሁሉንም ሰዓት ማለት ይቻላል። ባህሉን ባልጠበቀ መልኩና ፍጹም ባፈነገጠ መልኩ መሆኑ ተገቢ አይደለም ብያምናለሁና እንዝርቱም አይ ፈልቅቄ ነው ካልሽም ትቻለሽ። የተፈለቀቀን በማሽን የተፈለቀቀ ጥጥም አለ የትኛው ይሁን? ያው እናቶቻችን በተለይ ለሴት ልጅ ሞያ ብለው የሚያስቀምጡት ብዙ ነገር አለ። እንዴት ነው ሰው አማረኝ የሚለው ጥያቄ ራሱ መቼ ነው ማስቀምጠው? አምሮኝ እሱን ጊዜ ጠብቀው ነበር። አምሮትስ እንዴት ነበር? ምን አምሮሽ ነበር? ይሄ ዝናብ ዘንቡ መንገድ ላይ ውሃ ሚሄዳለ የሚታቀሩ የሆነ ሚሄድ ውሃ በቦይ መካከል ሚሄድ ውሃ እሱን ነበር። እንደውም በቃ ይሄ ሳልፍ ምናምን የሆነ ውስጡ ገብተሽ እንደ መንቦራጨቅ እሱን ነበር። ባለቤቴ በጣም ወድሃለሁ አፈቅርሃለሁ። ተራርቆ በጣም ከባድ ቢሆንም ግን ጠንካራ ነች። የኔ ሚስት በጣም ጠንካራ ነች።